ሰላም ቤተሰብ፣ ኢትዮጵያውያን፣ ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ የክብደት መቀነሱን ቻሌንጅ ብዙዎች ስለጠየቃችሁ እንግዲህ ዛሬ አንድ ብዬ ጀምሬያለሁ። ግን ሁላችሁም ከመጀመራችሁ በፊት ለራሳችሁ ቃል ግቡ፣ በፍጹም አላቋርጥም፣ በፍጹም በየቀኑ አልመዘንም፣ ፕላስ ደግሞ የባለፈውን የሰራሁትን ቪዲዮ በትክክል እዩት። አደራ አደራ። ያንን ቪዲዮ የምታዩት እንደ ቅድመ ዝግጅት ማለት ነው ለእናንተ። ያንን ቪዲዮ ሳታዩት ይሄኛውንም ቪዲዮ አለፍ አለፍ እያደረጋችሁ አይታችሁ ሳትረዱ፣ በደንብ ሳትረዱ ለምትጠይቁኝ ጥያቄ ጊዜ የለኝም መልስ አልሰጥም። ጀስት ላይክ የምትለዋን ባጠን ላይክ አድርጌ ካለፍኩት ያው መልሱ ቪዲዮ ላይ አለ ማለት ነው። መልሱ ቪዲዮ ላይ የሌለውን የተናገርኩትን ስለማቅ እመልሳለሁ፣ በትክክል እመልሳለሁ የምትጠይቁኝን። ግን የምትጠይቁኝ ጥያቄ ከቪዲዮ ውጭ ፕሊስ፣ ያልገባችሁን መጠየቅ ትችላላችሁ። አደራ፣ እናንተም እንዳይሰለቻችሁ እኔም እንዳይሰለቸኝና እንዳላቁ። ዛሬ አንድ ብለን ጀምረናል። እንግዲህ አንድ ብለን የምንጀምረው በምትወዱት አፕል። አፕል እንግዲህ እዚህ ሀገር በቀን አንድ አፕል ምን ይላሉ ከዶክተር ጋር ያለያያል ይላሉ፣ ለጤናም ጭምር ስለሆነ ማለት ነው። እስፔሻሊ ደግሞ ይሄኛው አፕል ከጤናም በላይ ደግሞ ክብደት ለመቀነስ በጣም በጣም ነው የሚያግዘው። ዛሬ ማሳያችሁ እንግዲህ ያን አንድ ቀን የምትበሉትን ቀኑን ሙሉ ማለት ነው። በዚህ መልኩ ከተጠቀማችሁ እውነቱን ለመናገር በደንብ ነው። ተደብቃችሁ ግን አንድ ማንኪያ አንድ ጉርሻ የሚባል ነገር የለም። እሺ፣ ከማንም አይደለም፣ እራሳችሁን ነው የምታታልሉት ማለት ነው። እንግዲህ ጠዋት ስትነሱ ቁርሳችሁ አንድ አፕል በራባችሁ ሰዓት ማለት ነው። አደራም ብላችሁ ግን አንድ አይነት ሰዓት ቁርስ፣ አንድ አይነት ሰዓት ምሳ፣ አንድ አይነት ሰዓት ራት፣ አንድ አይነት ሰዓት መክሰስ እንዳታደርጉ። ሰዓቱን በጣም በጣም አዛቡት። የእናንተ ሆድ ቁርስ ጠዋት 7 ኤኤም በኢትዮጵያ አቆጣጠር አንድ ሰዓት ማለት ነው። አንድ ሰዓት ከሆነ ሁሌ አንድ ሰዓት እንዳትበሉ። ስራ የምትሄዱ ከሆነ በቦርሳችሁ ያዙት፣ በቦርሳችሁ ይዛችሁ ሄዳችሁ አዛቡት። ዛሬ አንድ ተኩል፣ ነገ ደግሞ 2፣ ከዛ ደግሞ 3፣ ከዛ ደግሞ መለስ 1። እንግዲህ በእኛ አቆጣጠር፣ በአሜሪካን አቆጣጠር እንገናኝ አሁን። ለምን እንዳላበላሽባችሁ ማለት ነው። እሺ፣ አፌ ላይ ስለለመደብኝ እንዳላዛባ በዚህ ሀገር አቆጣጠር እንስራ። አዎ፣ 7 ከጀመራችሁ ቁርሳችሁን ዛሬ፣ ነገ ደግሞ 7:30፣ ተነገ ወዲያ ደግሞ ከፈለጋችሁ እንደገና ወደ 7 ወይም ደግሞ ወደ 8። ገፋ ገፋ ገፋ። በሰበቡ ያንን እየጠበቀ ሰዓቱን እየጠበቀ የሚርባችሁን ምን እያረጋችሁት ነው ማለት ነው? እያታለላችሁ እንዳይርባችሁ እራሳችሁን እየተከላከላችሁ ነው ማለት ነው። አንድ አፕል ከበላችሁ በኋላ በቃ አሁን አፕል በልቻለሁ፣ ስለዚህ ደግሞ አንድ ሰዓት ቆይቼ ይሄን መብላት አለብኝ እንዳትሉ። ሲርባችሁ አንድ አፕል በልታችሁ ከ15 ደቂቃ በኋላም ቢርባችሁ መብላት ትችላላችሁ። አንድ ሙዝ ከአንድ ሰዓት በኋላም ከሆነ ችግር የለም፣ ከ10 ደቂቃም በኋላ ከሆነ ችግር የለም። አንድ ሙዝ ብሉ። ከዛ ግን አንድ ሙዝ በልታችሁ ወዲያውኑ እንቁላል አትብሉ ፕሊስ። ሙዙና እንቁላሉን ቢያንስ የአንድ ሰዓት ጋፕ ኢንቢትዊን አርጉበት ማለት ነው። እንቁላል ታዲያ ጠብሳችሁ እንዳትበሉ አደራ። አንደኛ። ሁለተኛ፣ ቀቅላችሁም ቢሆን በቀን ከአንድ በላይ እንዳትበሉ። ሁለተኛ አደራ። እሺ፣ በቀን አንድ እንቁላል፣ እመኑኝ፣ እንቁላል በቀን ከአንድ በላይ አይበላም። እሺ፣ ምክንያቱም እናንተ አሁን በየቀኑ ስለምትበሉ ማለት ነው። አሁን አንዳንዴ እንቁላል ጠብሰን እንበላ የለም ወይ፣ 3 ስንበላ የለም ወይ፣ 4 ስንበላ የለም ወይ የምትሉ አላችሁ አይደለም? እናንተ የውላችሁ ልንገራችሁ፣ ያንን እንቁላል ጠብሳችሁ የበላችሁት ምናልባት በሳምንት አንድ ቀን ይሆናል ወይ በሁለት ሳምንት አንድ ቀን ይሆናል። ለዛ ነው በቀን በቀን ሲሆን ግን 7 እንቁላል ይመጣል። ዘ ቶታል ኦፍ 7 ማለት ነው አይደለም? መደዳውን ከሆነ የምትጾሙ ደግሞ አሁን ጾም የለም፣ ያው የፋሲካ አፍተር ፋሲካ መደዳውን ስለሚበላ እንግዲህ 7 ብዬ የቆጠርኩት በሱ ነው። ጾም ሲገባ አርብሮ ያው 5 ቀን ይሆናል። የሰኔ ጾም የምትጾሙ ሰዎች ደግሞ እንቁላሉን ታስወጡታላችሁ ማለት ነው።
እንቁላሉን አስወጣችሁ ማለት ጾም ተከለከለ ማለት አይደለም፣ ወይም ዳይቱን አቁሙ ማለት አይደለም። ዳይት አቁሙ ማለት አይደለም። የክብደት መቀነሱን ትቀጥላላችሁ። እንቁላል ስለቀረ ብቻ ምንም አይነት ነገር ሉዝ የምታደርጉት ነገር የለም ማለት ነው። አበላላችሁን እንድታስተካክሉልኝ ግን አደራ። እንቁላል ከበላችሁ በኋላ ደግሞ ከራባችሁ፣ ምናልባት ምሳ ሰዓት አካባቢ ይደርሳል ማለት ነው እንግዲህ ይህንን ስትበሉ አይደለም፣ ከራባችሁ ቀቅሉና ውሃውን አንድ ብርጭቆ፣ ከዛ በላይ እንዳጠጡ ታይሮይድ የሌላችሁ በሰበቡ ዌት ሉዝ እያረጋችሁ ቆዳችሁን ታሳምራላችሁ። ብታምኑ ባታምኑ አንድ ብርጭቆ ነው የምትጠጡት። አንድ የሻይ ብርጭቆ አይደለ? ብዛቱ ምን ያህል እንደሆነ እንደ ሻይ ነው የምታፈሉት። ቪዲዮ አለ ለማዲያት የሰራሁት፣ ግቡና እዩት። ገብታችሁ ያንን ቪዲዮ እዩት፣ ምን ያህል እንደቆረጥኩ ለአንድ ሰው በቀን ምን ያህል እንደሚያስፈልገው ማለት ነው። ከዛ የተረፈውን የቀቀላችሁትን ውሃውን ከጠጣችሁ በኋላ ያ የተረፈው ከትፋችሁ ቃሪያ፣ ሽንኩርት፣ ቲማቲም አድርጋችሁ ራሱን የቻለ መክሰስ ይሆናል ማለት ነው። በእንጀራ ብሉት፣ እንጀራ አይከለከልም። እንጀራው የጤፍ ይሁን። እሺ፣ አንድ ምግብ ሆነ አይደለ? እንግዲህ ስንት የበላን ማለት ነው። ኦኬ፣ ሊርበን ይችላል፣ ችግር የለም። ኢንቢትዊን ሎሚ በሙቅ ውሃ ጭምቅ አድርጉና ኢንቢትዊን ነው፣ በፈለጋችሁ ሰዓት በመሀል። እሺ፣ ጭምቅ አድርጋችሁ አንድ ብርጭቆ መጠጣት አትርሱ። ከራበን ደግሞ ቀይ ስር፣ ካሮት፣ እነዚህም ለዳይት የሚሰጡ ምግቦች ናቸው። ብትፈልጉ ገንፈል አድርጋችሁ ቀቀል አድርጋችሁ ክትፍ ክትፍ አድርጋችሁ መብላት፣ ብትፈልጉ ደግሞ ሁለቱ ፈጭታችሁት መጠጣት አንደኛ ነው። ፈጭታችሁ ብትጠጡት አንደኛ ነው። አንድ የምነግራችሁ ነገር ሰው በወፈረ ጊዜ በራሴ የራሴ እኔ ኤክስፒሪየንስ ስላለኝ ነው። በወፈረ ጊዜ ቶሎ ቶሎ ይርበዋል፣ ቶሎ ቶሎ ምግብ ይፈልጋል። የስ ማለት አይደለም፣ ቶሎ ቶሎ ምግብ ስለፈለገ ምንም ማለት አይደለም። መብላት ትችላላችሁ፣ ግን የምትበሉትን ምግብ እዩ። እንጀራ ከሆነ ችግር የለም ብያችኋለሁ። አሁንም ቢሆን እንጀራ ግን ስትበሉ በምንድን ነው? ከፈለጋችሁ ከተፍ ከተፍ አድርጋችሁ የካሮትና የቀይ ስር ወጥ መስራት ትችላላችሁ። ይጣፍጣል። እንደ አንድ ምሳ ወይም እንደ አንድ እራት ይሆናል። እራታችሁን የምትበሉበትን ሰዓት ታዲያ በጊዜ አድርጉት። ቢቻላችሁ ከሲክስ ፒኤም በኋላ ባትበሉ ደስ ይለኛል። ከራባችሁ እንኳን አፍተር 6 ፒኤም እንግዲህ ዶክተሮች ብዙን ጊዜ ማታ ማታ ላይ ፍሩትስ ሬከማንድ አያደርጉም። ስለዚህ እናንተም ያው የዶክተር መስማት አለብን። ሰላጣ ብትበሉ በጣም ይመረጣል። ሰላጣውን ታዲያ ድሬሲንግ ሞጅራችሁበት፣ ዘይት ሞጅራችሁ፣ ጨው ሞጅራችሁ ምናምን ከሆነ ምንም ጥቅም የለውም። ከሁሉም በመጠኑ ሎሚ ጭመቁበት። እንደ ድሬሲንግ ሎሚዋን ጨምቃችሁ ትንሽ ጨው፣ ትንሽ ዘይት አርጋችሁ ሰላጣው ከራባችሁ ማታ ማለት ነው። ሲክስ ፒኤም ራት በልታችሁ ከዛ በኋላ ከጠየቃችሁ ማለት ነው። የሚገርማችሁ ነገር እንደዚህ ስታደርጉ ራሱ ሆዳችን ሽሪንክ እያደረገ ይመጣል። ትልቅ እኮ ሆኖ ነው የሚርበን ስለማይሞላ፣ ቢሞላ እንኳን በጣም ትልቅ ስለሆነ አሁንም ይርበናል። ሌላ በጣም በጣም ሰርቼዋለሁ፣ ለዚህ ነው ያለመጣሁት። ቪዲዮ ላይ አለ፣ እርድና ጅንጅብል። ቪዲዮውን እዚህ ከዚህ ቪዲዮ ስር ፒን አደርግላችኋለሁ። ጅንጅብልና እርዱን እራሴ በሰራሁት መልኩ፣ የጅንጅብልና የእርዱ እኔ በሰራሁት መልኩ ፕሊስ፣ እርድም እንዳትጨምሩ ከዛ በላይ ጅንጅብልም፣ ሁሉ ነገር ከመጠን ስታልፉ ከጥቅሙ ጉዳቱ ስለሆነ ያችኑ የምታክል ከዛ በላይ በፍጹም እንዳታልፉ። ከመጠን በላይ ልንገራችሁ፣ ጥቅል ጎመን፣ እርድ ከመጠን፣ እንቁላል ከመጠን መታለፍ የሌለበት ነገር ነው። አስቡ እሺ፣ አደራ አደራ። ካሮት መብላት ትችላላችሁ፣ ቀይ ስር፣ ሙዝም በቼፕ ከሁለት በላይ አትበሉ፣ አፕልም። ሌሎቹን ግን እነዚህ አትብሉ፣ ተጨማሪ ያልኳችሁ አትጨምሩ። ለጤናችሁም የሁላችሁ ስንቀንስ አንደኛ ጤነኝ በጤንነት እንድንቀንስ ነው የምፈልገው፣ ጤነኛ ሆነ። ሁለተኛ ደግሞ በቀነስን ቁጥር ይሄ እዚህ ላይ የሚወጣ ሸንተረር አለ። አንድ ሸንተረር ለዚህ ነው ራቁቴን እንደዚህ ኦልሞስት የመጣሁት። እንድታዩት የተንጠለጠለ ነገር የለም፣ ሸንተረር የለም። ለምን
እኔ እርዱ የእርዱ ሻይ ከንትኑ ጋራ ከጅንጅብሉ ጋራ የምትጠጡት የእርዱ ሻይ ከውስጥ ቆዳችን እንዳይሸበሸብ አመዳም እንዳንመስል የገረጣ ፊት እንዳይመስል ይሄ የሚያግዘን ይህን መጠጣታችን። የማንችል ሰዎች ጅንጅብሉ አለልን፣ አይዟችሁ። እርድና ጅንጅብሉ፣ እርድ እኮ ቆዳችን ላይ እንቀባለን ታውቃላችሁ አይደለም? ከውስጥ ደግሞ ተጨማሪ ስናገኝለት ምን ያህል ቆዳችንን እንደምናግዘው አስቡት። አያችሁ? ለዛ ነው እንደ ሌሎቹ ዳይት እያደረጉ ለምሳሌ በኪኒን በሰርጀሪ ምናምን ዳይት የሚያደርጉ ሰዎች አይታችሁ ከሆነ እዚህ ላይ ይሄ ይንጀለጀላል። ይሄ በዛ ላይ በጣም እድሜያቸውን ብትጠይቋቸው ምናልባት ሀያዎች ውስጥ ወይ ኤርሊ ሰላሳ ምናምን ናቸው። ግን እንዲህ ስትዋችሁ እንዲህ አየት ስታረጓቸው ገና 50 ነው የምትሏቸው። እውነቴን ነው። ለምን ይሄንን አንጀል ችሎት ሸንተረር አውጥቶት ሲከሳ ደግሞ ይሄ ሁሉ ዚዚ ላይ ሁሉ ይሄ ሁሉ ይሄ የመንጠልጠል ይሄ ሁሉ ይንጠለጠላል። እንግዲህ ሆዴ ምን ያህል ወደ ውስጥ እንደገባ ምንም አይነት ነገር እንዳልተዝረከረከ፣ ምክንያቱም የተወጠረው ውጥር ያለው ሆድ ሲከሳ እንዲህ ነው፣ ይንጠለጠላል። ጥልጥል ነገር፣ ልልት ነገር፣ መላላት የለበትም። ጠበቅ እንዳለ ብዙ ሰዎች እኔ ጠይቁኛል፣ ጂም ትሄጃለሽ፣ ኤክሰርሳይዝ ትሰሪያለሽ ይለኛል። ኖ ጊዜም የለኝም። ድሮ ከኮቪድ በፊት ቤቢ ትንሽ ሆና እሄድ ነበር፣ ምክንያቱም ስራ አልሰራም ነበር፣ እቤት ነበርኩኝ። አሁን ግን ስራ ሰራለሁኝ፣ በጣም ፉል ታይም ስራ ስለምሰራ ጊዜ በጣም አጥቻለሁኝ። ጥሩ ነው ለጤንነት ጂም መሄድ፣ ኤክሰርሳይዝ መስራት ለጤንነት ጥሩ ነው። ግን እኔ በኤክሰርሳይዝ አይደለም ክብደቴን የቀነስኩት፣ በኤክሰርሳይዝ አይደለም። አንዘልቅበትማ ኤክሰርሳይዝ አርገን ስናቆም ተመልሰን እዛው ቦታ ላይ ነው የምንመለሰው። ጥንቃቄ ማድረግ አለብን። በዚህ በምግባችን ከቀነስን ግን አንደኛ ሆዳችንን ቆልፈነዋል፣ እንደ ድሮ እንደ በፊቱ አሁንም አምጡ አይለንም። ሌላ ደግሞ በአንደኛ ደረጃ አደራ የምላችሁ የእንቅልፍ ሰዓታችሁን አስተካክሉ። እንቅልፍ በጣም መተኛት አለበት። ይህን ላሳያችሁ ብዬ ነው። ስሙን እጽፍላችኋለሁ። ዞሮ ነው እናንተ ጋር የሚታያችሁ። ይሄ ሜላቶኒን ይባላል የእንቅልፍ። እኔ ገሚውን የገዛሁት የነበረው በጣም ሎንግ ታይም ጎ፣ እንደውም ይሄ ለእናንተ ስላስቀመጥኩት እንጂ ኤክስፓየር ሳያደርግም አይቀርም እጥለዋለሁ። ለምን እኔ ወሰድኩትና 2 ሳምንት ነው የወሰድኩት። ልክ ሲስተካከልልኝ ሰዓቴን እየጠበቅኩኝ ተኛለሁ፣ በሰዓቴ ተኛለሁኝ። ስለዚህ አንዴ ከተስተካከላላችሁ በኋላ በቃ እቺ 5 ሚሊግራም ነው የገዛሁት እኔ። መጀመሪያ ቀን 1 ወሰድኩ አልሰራልኝም፣ 2 ወሰድኩ ሰራልኝ። ከዛ ኤቭሪ ዴይ 2 እየወሰድኩ በሰዓቴ አስተካክዬ ስራዬ ብዬ እንግዲህ ከተነሳችሁበት ነው። ስለዚህ ስራዬ ብላችሁ ነው የምትነሱበት። በጣም አደራ፣ እንቅልፍ ችግር ካለባችሁ ይሄንን መውሰድ አለባችሁ። እንቅልፍ አንደኛ አስፈላጊ ነገር ነው። አለዛ ቦርጭ ነው የሚሆነው፣ እንቅልፍ ካልተኛን ማለት ነው። ዌት ሉዝ እያደረግን ሆዳችን ብቻ ፊን ትላለች። እንደዛ እንዳይሆንብን ማለት ነው። ሌላ ደግሞ በጣም በጣም የማስጠነቅቃችሁ ውሃ በጣም ጠጡ። አንዳንድ ሰዎች ውሃ መጠጣት ያወፍራል። በፍጹም ውሃ በብርጭቆ ቶሎ ስፔሻሊ ዌት ሉዝ የምናደርግ ሰዎች በባትሉ እንዳትጠጡ፣ በብርጭቆ አደራ። ምክንያቱም ይሄን ቦታ እየከሳን ስለሆነ ክብደት እየቀነስን ስለሆነ ይህን ቦታ እንዳትሸበሽቡት አደራ። እንደዚህ አድርጋችሁ እንዳትጠጡ በብርጭቆ ቅዱት፣ በትልቅ ብርጭቆ። አሁንም ትንሽ ቆየት ብላችሁ ደግሞ ትንሽ ቆየት፣ አንዴ ጭልጥም እንዳታረጉ። ቆማችሁም አትጠጡ። ምንም ብታጡ ሶፋ ጫፍ ላይ በቃ እንደዚህ ቁጥጥ ነገር ብላችሁ ቁጭ ብላችሁ ጥጥጥጥ እንጂ አንደኛ ቆማችሁ አትጠጡ፣ ሁለተኛ በባትል አትጠጡ። ፕሊስ ይህንን ነገር የምታደርጉት ግፋ ቢል በጣም ውፍረቴ በቃ ከመጠን በላይ ነው የምንል ሰዎች ግፋ ቢል 6 ወር የሚፈጅብን ነው። እንደው 6 ወር 7 ወር በጣም ትልቅ ሚዲየም ከሆንን ደግሞ ማለት ሳይዛችን ሳይሆን ክብደታችን XXL ምናምን የምንለብስ ከሆነ ምናልባት በ3 እና በ4 ወር ወደ ኤም እንገባለን። በጣም እመኑ
በጣም በትክክል ግን ኬክ እየበላችሁ ከረሜላ እየበላችሁ ቸኮሌት እየጠጣችሁ ሚልክ እየጠጣችሁ ከሆነ አቁሙ። ቡና ጠጡ። ቡና ሌላው ምግብ የምግብ ፍላጎታችንን ከሚቀንሱት ነገሮች አንዱ ነው። በጣም ጥሩ ነው። ቡና እንቅልፍ ችግር ከሌለባችሁ ከሰዓትም ጠዋትም ጠጡ። እንቅልፍ ችግር ካለባችሁ ደግሞ ከምሳ በፊት ሁለት እስከ ሁለት ስኒ ድረስ ብትጠጡ በጣም ጥሩ ነው። ጠጡ ቡና እና ሙቋችንን ደግሞ እንዳንረሳ። ሙቋሃ በጣም ከበላችሁ ልክ ምግብ እንደበላችሁ እንደጨረሳችሁ ምግባችሁን ሞቅ አርጉና ውሃ ጠጡ። ሞቅ አርጉና በተረፈ በልታችሁ ደግሞ ጋደም ማለት ሶፋ ላይ አንዳንድ ሰው በልቶ ሆዱ ራሱ ትልቅ ሆኖ እዚህ ጋር የምሰራው ይሄን ቪዲዮ ለሴቶች ብቻ አይደለም ለወንዶችም ጭምር ነው። ምግብ በልተው ጋደም የሚሉ በሽታም ነው እንደገና ሆድም ነው የሆድ ቦርጭም ነው። በጣም ነው የሚያስጠላው። በማንም ላይ ቦርጭ አያምርም። አንዳንድ ወንዶች ሴት ላይ ብቻ ይመስላችኋል የሚያስጠላው፣ አይደለም። በወንድም ያስጠላል ቦርጭ፣ ማንም ላይ አያምርም። አዎ ሁላችሁም ኢትዮጵያኖች፣ ኤርትራያኖች ራሳችንን መጠበቅ የራሳችን ግዴታና የራሳችን ኃላፊነት ነው። ማንም ቤታችሁ መጥቶ ይሄን አርጉ ይሄን አርጉ አይላችሁም። ለምሳሌ ኬክ ገዝታችሁ ቤታችሁ አስቀብታችሁ ፍሪጅ ውስጥ ማንም ስለማያችሁ እያወጣችሁ የምትበሉ ከሆነ ራሳችሁን አታላችኋል፣ ሸውዳችኋል። በፍጹም አይሰራም ለእናንተ ማለት ነው። ለስላሳ መጠጥ የተባለ ነገር አትግዙ፣ አታምጡ። ኢቭን አምቦሃ ጋስ ያላቸው መጠጦች በአጠቃላይ ዋይን የአልኮል መጠጥ ማለት ነው፣ ቢራ፣ ዋይን ምናምን በሙሉ በሙሉ ማቆም አለባችሁ። ለምን በሉኝ፣ ዋይን የምግብ ፍላጎት እንዲጨምር ያደርጋል። ቢራ ቦርጭ ነው። ከገብስ የተሰሩ ነገሮች በአጠቃላይ ያወፍራሉ፣ ቦርጭ ያስወጣሉ። ቆሎ፣ አንዳንድ እህቶቼ ቆሎ ይላሉ፣ ቆሎም ያወፍራል፣ አይበላም። በቃ አቁሙ። አሁን ለጊዜው እኔ አሁን ቆሎ በላለሁ፣ የምፈልገውን ምግብ በላለሁ። ቁርጥ ስጋ አያወፍርም፣ መብላት ትችላላችሁ። እሱን ለሚቀጥለው ቪዲዮ ላይ መጣበታለሁ ብዬ ነው። የሁለተኛው ቪዲዮ ላይ በሱ ነገር በተመለከተ መጣለሁ። ለዛሬ ግን ይሄ የአንድ ቀን ዳይታችን ነው። በደንብ ሰምታችሁ በደንብ በሊስት እኔ እናንተን ብሆን በወረቀት ላይ በሊስት ጽፌ ፍሪጄ ላይ ልጥፍ አደርጋለሁ። አሁን ይሄን በልቻለሁ ራይት፣ አሁን ይሄን በልቻለሁ ለሰኞ ለማክሰኞ ምናምን ብዬ ጽፌ ከዛ ራይት እያደረግኩኝ በደንብ ራሴን ዲስፕሊን አድርጌ በቃ ቀጥላለሁ ማለት ነው። እና ጤነኛ ሆናለሁ ማለት ነው። ዋናው ለጤንነት ነው። የልብ ህመም፣ የስኳር በሽታ፣ የደም ብዛት ምን የማያመጣው ነገር አለ? ውፍረት እኮ ከኋላው ኮተት ይዞ ነው የሚመጣው። ለልብስ ማማር ብቻ አይደለም። ልብስ ኢትስ ኦኬ፣ ምንም አይደለም። ድሪያም ይለበሳል ለመሸፈን ማለት ነው። ለሱ አይደለም፣ እመኑኝ፣ ለሱ አይደለም። ለሱስ ቢሆን ደግሞ ለምን ከሰው በታች ሆነን እንሆናለን እንታያለን? አይደል እንዴ? ራሳችንን የራሳችንን ሰውነት ማሸነፍ ያቅተናል? አያለው ምን ያህል ሰው ራሱን አሸንፎ ምን ያህል ሰው እዚህ ቦታ ደረስኩ እንደሚለኝ። በጣም ግን አደራ እምላችሁ፣ አንደኛ ፎቶ ተነሱ የመጀመሪያው ቀን፣ ሁለተኛ ክብደታችሁን ተመዘኑ፣ ጻፉት፣ ፎቶችሁንም አስቀምጡ፣ ክብደታችሁንም ተመዘናችሁ ጻፉና አስቀምጡት። ከዛ ቢያንስ 3 ሳምንት ወይ 4 ሳምንት 1 ወር ማለት ነው ሳትመዘኑ በትክክል የተስተካከለ ምግባችሁን እያደረጋችሁ በትክክል ከዛስ በኋላ በወሩ ትመዘኑና ታዩታላችሁ። አንደኛ የመጀመሪያው ወር ምናልባት 1 ኪሎ ወይ 2 ኪሎ ዲስካሬጅ እንዳያረጋችሁ። ላትቀንሱም ትችላላችሁ። ምንም ነገር ምንም ዲስካሬጅ እንዳያረጋችሁ። ፋይት ነው የምታረጉት። አሁን ገባችሁ አይደለ? የመጀመሪያው ቀላል አይደለም። የመጀመሪያው ወር በጣም ከባዱ ነው። ከዛ በኋላ ግን አንዴ ይጀምራል። እንደዚህ ነው የሚወርደው ክብደታችሁ ማለት ነው። እንዲህ ውርድ ነው የሚለው አንብሊቨብል እስከምትሉ ድረስ። አት ዘ ሴም ታይም በጣም አደራ እምላችሁ የፊት ትሪትመንት እያረጋችሁ ይሄ በካስተር ኦይል ምናምን የሰራሁት የሚቀባቡ አሉ አይደል? እሱን በደንብ እንድታደርጉለት፣ ኤክሰርሳይሱንም በደንብ እንድታደርጉለት፣ ፊታችን እንዳይሸበሸብ አደራ። ሁልጊዜ ሰዎች መቀነስ የሚፈሩት ቆዳዬ ይሸበሸባል፣ ፊቴ አሮጊት ያስመስለኛል ስከሳ እያሉ ነው። ኖ አያስመስላችሁ፣ ጤነኛ ነው የሚያስመስላችሁ። ይሄንን ትክክለኛ ምግብ ከበላችሁ ማለት ነው። እንደውም እያማራችሁ ነው የምትቀንሱት ማለት ነው። እሺ፣ በጣም ወዳችኋለሁ። የሚቀጥለው ደግሞ ፓርት 2
ቱን ይዤ እመጣለሁኝ። እስከዛ ድረስ ለምታውቋቸው ለምትወዷቸው ሁሉ ይሄን ቪዲዮ ላኩላቸው፣ ወይም በትክክል ሰምታችሁ እናንተ በትክክል ንገሯቸው። ይዳዝ ማረር እኔ ላይክ ፍለጋ አይደለም፣ ሼርም ፍለጋ አይደለም። አታርጉ፣ ላይክም ከፈለጋችሁ ማለማረግ መብታችሁ ነው። ግን ተጠቅማችሁ ሌላውንም ሰው ጥቀም። በቃ የኔ ጎል እሱ ነው። አመሰግናለሁ። ደህና ሁኑ።